ጤና ይስጥልኝ ውድና የተከበራችሁ የአይን ሾው ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ፣ ሼር በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ። ዛሬ እጅግ በጣም በተለይ ለሴቶች ለወንዶችም የሚጠቅም አሪፍ ቪዲዮ ነው እዤላችሁ የመጣሁት። ቪዲዮውን በትዕግስት እስከ መጨረሻው ስሙት። ቻናሉን ከወደዳችሁ ሰብስክራይብ ሼር እያደረጋችሁ ቤተሰብ እንድትሆኑም በአክብሮት ጋብዛችኋለሁ። ይህም ቪዲዮ ደግሞ ለወዳጅ ዘመዶቻችሁ ሼር አድርጉት። ምርጥ ነው፣ ለእኔም በጣም ጠቅሞኛል። እንደውም በጣም የኔ ጸጉሬ ወደኋላ የሸሸ ነበረ። እውነት ለመናገር በጣም አይታያችሁም እንጂ ከዚህ ጋር እንደዚህ እየበቀሉ ነው ያሉት። ገናም በቅርብ ነው የጀመርኩት። ነገር ግን የሆነች ጓደኛ የነበረች እጅግ በጣም ተጠቅመው አሪፍ ነው ጸጉሯ እስከዚህ ድረስ መጥቶላታል። ግን ስትጠቀሙ ጥንቃቄ ማድረግ አለባችሁ ማለት ነው። እኔ አሁን እንዴት እንደማድረግ አሳያችኋለሁ። የማታውቁ ልጆች ማለት ነው፣ የዚህ የሄር ግሮ አጠቃቀም የማታውቁ ልጆች፣ አብዛኞቻችሁ ሙሉ ሰውነታችሁን እየተቀባችሁት በጣም ጸጉር ቅላፊ የበቀለባችሁ ሰዎች አላችሁ። ያ እንዳይሆን በመጀመሪያ ደረጃ እንዴት እንደምጠቀሙ እኔ አሁን እየተጠቀምኩ አሳያችኋለሁ ማለት ነው። ቪዲዮውን እስከ መጨረሻው እዩት። ወዳችኋለሁ፣ አከብራችኋለሁ። እኔ አይን ሾው ነኝ አብሬያችሁ የምቆየሁት። አብራችሁን ቆዩ። ሰላም። እንግዲህ ያው በድጋሚ ተመልሼ መጥቻለሁኝ በፒክቸር ለማሳየት አል ይሄኛው ነው። ይሄኛው የሴቶቹ ነው። እጅግ በጣም አሪፍ እና በአጭር ጊዜ ውስጥ ለውጥ የምታዩበት ቢያንስ ለተከታታይ ለ25 ቀን መጠቀም እንዳለባችሁ ነው የሚያሳየው። እጅግ በጣም አሪፍ ነው። እኔ ያው በቅርብ ነው የጀመርኩት፣ 25 ቀን አልሆነኝም። ነገር ግን በዚች አንድ ሳምንት ባልሆነ ጊዜ ውስጥ ግን እጅግ በጣም አሪፍ ለውጥ ነው ያየሁት። አብዛኞቹ ጓደኞቼ ግን ተጠቅመውት እጅግ በጣም የሚገርም ለውጥ አይተውበታል። ይሄ ነው 5% የሚለው ነው። ይሄ የሴቶቹ ነው ማለት ነው። የወንዶቹን ደግሞ አሁን የምናየው ይሆናል። ይሄኛው የወንዶቹ ነው። ያው የከለርም ልዩነት አለው፣ የዋጋም ልዩነት አለው። ይሄ የወንዶቹ ነው። ወንዶችም ይሄንን ገዝታችሁ ጸጉራችሁ የሳሳባችሁ፣ ጸጉራችሁ ወደ ኋላ እየሸሸ ይሄንን ብትጠቀሙት እጅግ በጣም ይጠቅማችኋል፣ ይረዳችኋል ብዬ አስባለሁ። ይሄንን ስፕሬይ አድርጋችሁ ያው ከፊታችሁ እላፊ ያልሆነ ለጺምም ይሆናል ይሄ። ስለዚህ ይሄንን አድርጋችሁ ማሳጅ ማድረግ ነው ማለት ነው። እዚህ ጋር አሁን ይሄ በፎቶ እንደምታዩት መጀመሪያ የነበረው እንግዲህ ሙሉ መላጣ ነው። ከዛ በኋላ ያለውን ለውጥ የምታዩት ነው። እጅግ በጣም የሚጠቅም ነው። እንግዲህ የማይጠቅም ነገር እኔ ወደ እናንተ አላመጣም። ተጠቀሙት፣ ይረዳችኋል። የሰው ልጅ እንግዲህ ጸጉር አንድ የውበት መገለጫ ነው። ያው አንድ ነገር ሲጎልብን ውበታችን እንደሚጎለው ሙሉ በሙሉ ያንን የምናስተካክልበት እጅግ በጣም አሪፍ የሆነ የጸጉር ሄር ግሮው ነው ማለት ነው። ወንዶች በዚህ አጋጣሚ ይሄንን ብትጠቀሙት አሪፍ ነው፣ ትወዱታላችሁ ብዬ አስባለሁኝ። እንግዲህ ይሄንን ነው ይሄ ነው የምላችሁ። ተጠቀሙት፣ ትጠቀሙታላችሁ። ቪዲዮን ከወዳችሁ ላይክ፣ ሼር እያረጋችሁ ቤተሰብ ሆኑ። 5% ነው 5% የሚለው የሴቶቹ ነው ማለት ነው። ስለዚህ እንደ ስፕሬይ ነው። የማታውቁ ልጆች፣ እስካሁን ገዝታችሁ ያልተጠቀማችሁ ልጆች ካላችሁ፣ ተጠቅማችሁም ደግሞ ጸጉር ያልሆነ ቦታ የበቀለባችሁ ልጆች ያልሆነ ቦታ ስፕሬይ እንደነፋችሁበት ነው። ይሄ እንግዲህ ይሄ ነው እንግዲህ አሁን እንዴት እንደማድረግ አሳያችኋለሁኝ። በነገራችሁ ላይ ይሄን ነገር ተጠቅማችሁ እሳት ዳር መጠጋት የለባችሁም። በዚህ መልኩ እንደዚህ እንደዚህ ነው የምትነፉት፣ በዚህ ዳርቻ ብቻ ማለት ነው። ላፊ እንትን እንዳትችሉ ወዲያው እንዳይወርድባችሁ በጸጉራችሁ ላይ እንደዚህ ማሳጅ ነው የምታደርጉት ማለት ነው። እንደዚህ ማሳጅ ታደርጋላችሁ።